Salam, Tena Istilin. Would you take a barachu YouTube channel at Chimbitsavoch in Demna Lachu? Unquan with this channel Besalam Metachuyal, the channel at Discornachu. Subscribe Maragachunda Trasu. Bazari video at name names, the muscular system, Kfil has mentiona, scamacha shoulders, Saurachunkoyu. We do like Argachum root and them to Duter Gitanyan. Would there much touching? Bavalefo video touching, has about video chem. ወደናንተ ማረሳችን ታወቃል ዛሬ ደግሞ 27ኛው ቪዲዮ እዚሁ ላይ ማቆማችን ይታወቃል ፖስቴሪየር ታይ መስሎች ላይ ጀምረን እንዳቆምን ይታወቃል ዛሬ ደግሞ ከዚሁ በፓርት 28 ከዚሁ ጀምረን ፖስቴሪየር ታይ መስሎችን ጨርሰን ነርቮችን እናያለን ማለት ነው እስከመጨረሻው በትሞና ተከታተሉን ስለዚህ በባለፈው እነዚህን ፖስቴሪየር ታይ መስሎች ላይ ሶስት መስሎችን ማየታችን ይታወቃል ሰሚ ቴንዲኒየሰስ semi membranous እና biceps femoris ሶስቱ መስሎች ከshort head of biceps femoris በስተቀር ሌላዎቹ በሙሉ ከ structural tuberosity እንደሚነሱ አይተናል ከዛም hip joint and cross አርገው knee joint and cross አርገው tibia እና fibula ላይ insert እንደሚያደርጉ አይተናል ስለዚህ አክሽናቸው extensors of the thigh ወይም ደግሞ hip joint extend ማድረግ leg ላይ ወይም ደግሞ knee joint ደግሞ flex ማድረግ እንደሆነ አይተናል ስለዚህ extensors of the thigh flexors of the leg መሆናቸውን አይተናል ስለዚህ semi membranous ምን እንደሆነ semi tendinous muscle ምን እንደሆነ አይተናል እና biceps femoris muscle ምን እንደሆነ አይተናል ማለት ነው ስለዚህ የ semi ለምሳሌ biceps femoris muscle ነው ይሄኛው muscle ነው biceps femoris muscle ይሄ እንደምታዩት long head of biceps femoris muscle ነው ይሄኛውና በዚህኛው ወጣ ያለ ካለም ያለው መስል short head of biceps femoris muscle ነው ስለዚህ this is short head of biceps femoris this is long head of biceps femoris muscle ነው ይሄ ከላይ የምታዩት መስል semi tendinous muscle ነው ማለት ነው ይሄ ይሄኛው part እና ይሄኛው በዚህኛው lateral ላይ የምታዩት መስል ወይ medial ላይ የምታዩት መስል ይሄ ደግሞ semi membranous muscle ነው ስለዚህ this and this semi membranous this is semi tendinous and this is biceps femoris ስለዚህ ሶስት መስሎች posterior thigh muscles ብለን እንጠራቸው ሶስት ናቸው ማለት ነው አሁን ጠራናቸው ይይዛል ማለት ነው ስለዚህ ይሄ ኤሪያ ደግሞ popliteal fossa ብለን እንጠራዋለን ይሄን ምን ላይ ምን ምን ኮንቴንቶች አሉት ምን ምን መስሎች ቦርደር ደርገውታል የሚለውን ምን ላይ ይሆናል ማለት ነው ስለዚህ ስማቸውን ካወቅነ አሁን ስማቸውና ማን ማን የትኛው መስል ማን እንደሚባል ካወቅን አሁን ደግሞ ኦሪጂን ኢንሰርሽንና ኢነርቬሽን እናያለን ማለት ነው ስለዚህ የፖስቴሪየር ታይ መስል ኦፍ ዘ ታይ የሚባሉት የመጀመሪያው ሰሚ ቴንዲኒየሰስ መስል ነው ሰሚ ቴንዲኒየሰስ መስል የሚነሳው ቅድም ተናገረ ሁሉም ከሾርት ሄድ ኦፍ ባይሴፕስ ሞሪስ በስተቀር ሁሉም የሚነሱት ስቻል ቱቨርሲቲ ላይ ነው ብለናል ስለዚህ ሰሚቴንዲኒየስ መስል ኦሪጂኑ ስቻል ቱቨርሲቲ ይሆናል ኢንሰርሽኑ ደግሞ ዘ ሚዲያል ሳይድ ኦፍ ቲቢያል ቱቨርሲቲ ስሩ ዘ ሱፐርፊሻል ፐሳንሰሪነስ ኢንሰርት ያደርጋል ማለት ነው ስለዚህ ዘ ሚዲያል ሳይድ ኦፍ ቲቢያል ቱቨርሲቲ ማለት ነው አፐር ሚዲያል ሳይድ ኦፍ ቲቢያል ቱቨርሲቲ ወይም አጠቃላይ ቲቢያል ቱቨርሲቲ ላይ ኢንሰርት ያደርጋል ማለት ነው ሰሚቴንዲኒየስ መስል ፐሳንሰሪነስ ሁለት ነው ዲፕ እና ሱፐርፊሻል ነው እንግዲህ የሚታወቁት ሱፐርፊሻል ፐሳንሰሪነስ ነው ሶስት መስሎችን ይዟል ሱፐርፊሻል ፐሳንሰሪነስ ምንለው ሰሚ ቴንዲኒየስስ ግራሲለስ እና ሳርቶሪየስ የሚባሉ መስል ቴንደኖችን ያዘ ነው ፐሳንሰሪነስ ምንለው ስለዚህ ከነሱ ጋር አብሮ ሁለት ጆይንትን ክሮስ ያደርጋል ይሄ ቴንዲኒየስ መስል ማለት ነው ስለዚህ ቲቢያል ቱቨርሲቲ ላይ ኢንሰርት ያደርጋል ነርቭ ደግሞ ቲቢያል ነርቭ ነው ሰፕላይ ያደርጋው ወይም ቲቢያል ዲቪዥን ኦፍ ሻያቲክ ነርቭ ሰፕላይ ያደርጋዋል main action extend the thigh thigh extend ያደርጋል hipን ማለት ነው flex the leg knee jointን flex ያደርጋል and rotate it medially when knee is flexed knee flex በሚሆንበት ጊዜ medially rotate ያደርጋል ማለት ነው ስለዚህ ይሄን ይመስላል ሁሉም የሶስቱን ፋንክሽን ይሄ ነው ማለት extend the thigh flex the leg and rotate medially when the knee is flexed ሚለውን ይይዛሉ ማለት ነው at least እነዚህ ሁለቱ እነዚህ አይነት ባህሪ ያላቸው semi membranous assessment ነው ደግሞ አራይዝ የሚያደርገው ኦሪጂኑ ከስቻል ቱቨርሲቲ ነው ኢንሰርሽኑ ደግሞ posterior part of the medial tibial condyle through the deep sensory nerve ስለዚህ medial tibial condyle ላይ posteriorly insert ያደርጋሉ ማለት ነው
deepest sensoriness ብለን በመንደረው አማካኝነት ማለት ነው ነርቭ ቲቪያል ነርቭ ነው action extends the thigh flex the leg rotated medially when the knee is flexed ያረጋሉ ሁለቱም ባንድ ላይ ማለት ነው እንግዲህ አንድ ነን ይቀራን ከፖስቴሪየር ታይ መስሎች ስለዚህ የመጨረሻው biceps femoris መስል ነው biceps femoris ሁለት ሄዶች አሉት ባይ ተባለበት እንደዛ ስለሆነ ሁለት መስሎች አሉ ሁለት ሄዶች አሉት ሎንግ ሄድ እና ሾርት ሄድ ለምን ተጠራው ነው ሎንግ ሄዱ እንደማንኛውም እንደ ሌሎች ሁለቱ ስቻል ዩኒቨርሲቲ ላይ ይነሳል ሾርት ሄዱ ደግሞ lateral leap of linea spa and lateral supracondylar line of femur ይነሳል ማለት ነው ስለዚህ in general lateral leap of linea spa ይነሳል እንደማለት ነው ሾርት ሄዱ insert የሚያደርገው ደግሞ lateral side of the head of fibula እነዛ ሁለቱ ትቢያ ላይ ነበር insert የሚያደርጉት ይሄ ደግሞ ፊቡላ ላይ insert ያደርጋል ማለት biceps femoris ፊቡላ ላይ insert ያደርጋል ማለት ነው innervation እነዚህ እንደሄዳቸው innervation አቸው ይለያያል ስለዚህ ሎንግ ሄዱ ቲቢያል ነርቭ ነው ወይም ቲቢያል ብራንች ኦፍ ሻቲክ ነርቭ ሰፕላይ የሚያደርገው ሾርት ሄዱ ደግሞ ኮመን ፊቡላር ነርቭ ነው ሰፕላይ የሚያደርገው ማለት ነው ስለዚህ innervation አቸው ሁለቱም የሻቲክ ነርቭ ዲቪዥን ቢሆንም ሎንግ ሄዱ በቲቢያል ነርቭ ነው ሾርት ሄዱ በኮመን ፊቡላር ነርቭ ነው ስለዚህ ከሾርት ሄዱ ውጪ ሁሉም በቲቢያል ነርቭ ሰፕላይ ይደረጋሉ ማለት ነው innervate ይደረጋሉ ማለት ነው ስለዚህ function biceps femoris function extension and lateral rotation of as a hip joint ላይ extension and lateral rotation ይሰራል ማለት ነው hip joint ላይ knee joint ላይ ደግሞ flex ነው ስለዚህ ጉልበታችን ላይ ያጥፋል thigh ላይ ደግሞ extend ያደርጋል rotation of lateral rotation ያካሄዳል ማለት ነው ስለዚህ almost functionቸው ሁሉም ተመሳሳይ ነው ማለት ነው ስለዚህ ሶስቱም መስሎች ኦሪጂናቸውን ኢንሰርሽናቸውን ኢነርቬሽናቸውን እና አክሽናቸውን አይተናል ሜን አክሽናቸውን አይተናል ማለት ነው ስለዚህ አሁን ኦሪጂናቸው እንግዲህ ሶስቱ መስሎች እዚህ ጋር ነው የሚነሱት ይሄ እንግዲህ ስቻል ቱበርስቲቭ ለምንጠራው ይሄ ነው ስለዚህ ሰሚ ሜምብራን የስ የሚባለው መስል እዚህ ጋር ነው ቀይ ሆኖ ከመታየው ነው አራይዝ የሚያደርገው ሰሚ ቴንዲኒየስ እና ሎንጌድ ኦፍ ባይሴፕስ ፊሞሪስ ደግሞ እዚህ ጋር ኢንሰርት ያደርጋሉ ሁለቱም ባንድ ላይ እዚህ ጋር ኢንሰርት ያደርጋሉ ማለት ስለዚህ እዚህ ጋር ስቻል ቱበርስቲ ላይ ሎንጌድ ኦፍ ባይሴፕስ ፊሞሪስ ሰሚ ቴንዲኒየስ መስል እዚህ ጋር ሰሚ ሜምብራኔሰስ መስል ደግሞ እዚህ ጋር ሶስቱም መስሎች እዚህ ጋር ኢንሰርት ያደርጋሉ ኦንሊ ሾርት ሄድ ኦፍ ባይሴፕስ ፊሞሪስ የት ላይ ኢንሰርት ያደርጋል እዚህ ጋር ኢንሰርት ያደርጋል ይቀዩ ማለት ይቀዩ ላተራል ሊፕ ኦፍ ሊኒያ ስፕራ ወይም ላተራል ሊፕ ኦፍ ሊኒያ ስፕራ ብለን እንጠራው ይሄ ቀዩ ነው እዚህ ጋር ነው ኢንሰርት የሚያደርጉት ወታችን ላተራል ስፕራ ኮንዲላ ሪጅ ድረስ ይወጣል ስለዚህ ሾርት ሄዱ እዚህ ጋር አራይዝ ሲያደርግ ሎንግ ሄዱ ደግሞ ከላይ ነው አራይዝ የሚያደርገው ስለዚህ እንትናቸው ኦሪጂናቸው የኔ ይመስላል ማለት ነው next is about the nerves እንግዲህ posterior thigh መስሎች ምን አይነት ነርቭ ነው ሰፕላይ የሚያደርግ ብለን ስናይ ያ ማለት ሶስቱም መስሎች አሁን ያየናቸው ሰፕላይ የሚያደርጋቸው ነርቭ ሻቲክ ነርቭ ነው ከሉምባር ፎርስ ከሳክራልቱ ነርቭ ነው የሚነሳው ስለዚህ ሻቲክ ነርቭ ሰፕላይ ያደርጋቸዋል ሻቲክ ነርቭ is the longest nerve in the body and is a continuation of the main part of sacral plexus ከsacral plexus ውስጥ በmain የሚጠራው በትልቁ ነው main ሊሚወጣው መስል ማነው ነርቭ ሻቲክ ነርቭ ነው ስለዚህ the longest nerve in the body ነው ማለት ነው እንደምታዩት pelvis ላይ አንስቶ ወጥቶ እስከ እግር ጣታችን ድረስ ይወርድ ይሄዳል ማለት ነው ስለዚህ the longest nerve ነው the rami converge at the inferior border of piriformis muscle to form the sciatic nerve ስለዚህ እነዚህ ከሉምባር 4 እስከ ሳክራል 2 የሚደርሱ ሉምባር 4 ሉምባር 5 ሳክራል 1 ሳክራል 2 ይያሉ እነዚህ ነርቮች ኮንቨርጅ ያደርጉና ፒሪፌሪሙስ መስል የታችኛው ቦርደር ላይ ሲደርሱ ሻቲክ ነርቭን ፎርም ያደርጋሉ ማለት ነው ይሄ ሻቲክ ነርቭ እንግዲህ ቲክ ፍላተንድ ባንድ አፕሮክሲሜትሊ 2 ሴንቲሜትር ዋይድ በጣም ሰፊ ነው 2 ሴንቲሜትር ዋይድ ማለት በጣም ሰፊ ነው ማለት ነው ሙስከጣታችን ስፋት ይሰፋል ማለት ነውና ለዛ ነው ብዙ ጊዜ መቀመጫ ላይ መርፌ በመሰጠበት ጊዜ ተጠንቅቀን አፐር አውተር ኳድራንት ምን መርጥበት በጣም ሰፊ ስለሆነ ነርቡን ካገኘነው እንዳንጎዳው ነው ማለት ነው ስለዚህ ከዛ አንጻር ነው most lateral structure emerging through the greater sciatic foramen inferior to piriformis ከፒሪፎርሚስ መስል አለ ከፒሪፎርሚስ በመስል በላይ የሚወጡ አሉ ከፒሪፎርሚስ በታች መስል በታች የሚወጡ ስትራክቸሮች አሉና ከግሬተር ሻቲክ ኖች ወይም ከግሬተር ሻቲክ ፎራመን ይባላል ግሬተር ሻቲክ ፎራመን ከሚያልፍ ውስጥ ላተራሊ የሚወጣው most lateral side ይዞ የሚወጣው እንትን ነርቭ ሻቲክ ነርቭ ነው
እና ከፒሪፎርሚስ መስለታች ነው የሚወጣው ማለት ነው this sciatic nerve supplies posterior thigh muscles ሙሉ ሙሉ ሰፕላይ ያደርጋል posterior thigh muscles ሶስቱን ቀድም ተከሰን ሰፕላይ ያደርጋል all leg muscles leg ደግሞ ከጉልበታታች ያሉ muscles ደግሞ all muscles ሰፕላይ ያደርጋል and foot muscles ሰፕላይ ያደርጋል መራመጃችን ወይም foot ምንለው እግራችን ሰፕላይ ያደርጋል ማለት ነው ስለዚህ እንደምታዩት ከእግራችን እንዳላ ከፓሊሰታች ያሉ structures በመስል ደረጃ ካንቴሪየር እና ሚዲያል ታይ መስሎች ውጭ ሰፕላይ ያደርጋል በሌላው ግን ከጉልበታታች ያሉ ሁሉንም መስሎች ሰፕላይ ያደርጋል ማለት ነው ሻቲክ ነር ስለዚህ ዘ ሰፕላይ ዘ ስኪን ደሞ ወደ ኩታኒየስ ወይ ስኪን ላይ ስንመጣ ደሞ ሰፕላይ ዘ ስኪን ኦፍ ሞስት ኦፍ ዘ ሌግ አብዛኛው የእግራችን ሌግ ብለን እንጠራው እንግዲህ ከቁርጭምጭሚት እስከ ጉልበት ድረስ ያለውን ፓርት ነው እስከዛ ድረስ ያሉትን ስኪን ሰፕላይ ያደርጋል ፉትንም ሰፕላይ ያደርጋል እና አርቲኩላር ብራንችስ ቱ all joints of the lower limb all joint yet no gri gulvet lai a sacral enten he mindinno tarsal bones mal tarsal bone lai yallut jointochin na tatochache yallu jointochin yallu structureochin na hip yallu structure supply sezi all joints of the lower limb supply yaregal foot leg cutaneous ወይም skin supply yaregal at same time ሞተር ወይም ደግሞ መስልን ደግሞ እነዚህ ናቸው ማለት ነው ይሄ እንትን አለው ስትራክቸር አለው ስለዚህ ሻቲክ ነክ ቀደም እንዳልኳችሁ ከሉምባር ፎርስ ከስቱ እዚህ ጀምሮ እስከዚህ ድረስ ያለው ነው ግን እንደምታዩት እዚህ ላይ ይሄ ሻቲክ ነርቭ ምን ነው የትልቁ ነርቭ ነው ማለት ይሄ ሻቲክ ምን ነው እሱን ነው ስለዚህ በይለባባል ይሄ ነው ፕሪፎርሚስ መስል ስንላችሁ የነበረው ይሄ ነው ከፕሪፎርሚስ መስል በታች ላተራሊ ብዙ ሚዲያል ያሉ ላተራሊ ይወጣና እንደዚህ ይወረደ ይደር ማለት እና አብዛኞቹ ይሄ ቫሪሽን አለ ከሰው ሰው ይለያያል ግን ሻቲክ ነርቭ በአብዛኞቹ ሰዎች ላይ መጥቶ ጉልበት እ እንትን ከመግባቱ በፊት ይሄ ምንድነው ፖፕሊቲያል ፎሳ ከመድረሱ በፊት ከፍ እንዳለ አንዳንድ ሹ ሚድዌ ያሉ ግን እዚህ አካባቢ ወደ ፖፕሊቲያል ፎሳ ከመድረሱ በፊት ወደ ሁለት ይከፈላል ወደ ኮመን ፕሪዮናል ነርቭ እንግዲህ የሻቲክ ነርቭ ሁለት ትልልቅ ዲቪዥኖች ኮመን ፕሪዮናል ነርቭ እና ቲቢያል ነርቭ ነው ስለዚህ የትልቁ ሚዲያል ሊንክኝ ትልቁ ቲቢያል ነርቭ ነው ይሄ ላተራል የሚሄደው ደግሞ ኮመን ፕሪዮናል ወይም ኮመን ፊቡላር ነርቭ ብለን ጠራቸዋለን ስለዚህ ይሄን ይመስላል ግን አንዳንዴ እንደ ሰው ቫሪሽን ይኖራል አንዳንድ ሰዎች ላይ ገና እንደወጣ ፐልቪስ እንደወጣ የሚከፈል ተከፍለው የሚወርዱ አሉ አንዳንዶቹ ደግሞ ከታች ከደረሱ በኋላ የሚከፈሉ አሉ ማለት ነው ግን ስራቸው ተመሳሳይ ሆኖ ስለዚህ ሻቲክ ነርቭ ምን ነው ይሄ ነው ከኋላ ያለው ነርቭ ሻቲክ ነው ማለት ነው ስለዚህ አሁን እንዳልኳችሁ ቱ ዲቪዥን አለው ሻቲክ ነርቭ ቱ ሜን ዲቪዥን አለው የመጀመሪያው ቲቢያል ነርቭ ነው አንቴሪየር ዲቪዥን ብለን እንጠራው ሁለተኛው ኮመን ፊቡላር ነርቭ ወይም ኮመን ፕሪዮናል ነርቭ ብለን እንጠራው ነው ፖስተሪየር ዲቪዥን ኦፍ አንቴሪየር ራሚ ነው ማለት ነው ስለዚህ ሰፓሬሽን ኦፍ ዘ ቱ ነርቭስ ቴክስ ፕሌስ ዩዥዋሊ ሃፍ ዌይ ኦር ሞር ዳውን ቱ ዘ ታይ 12% also separate as they leave the pelvis ይላል ልክ ነው አሁን ለምሳሌ ይሄ ፕሪፎርሚስ መስል ይታያችኋል በፕሪፎርሚስ ምንም ሳይለያዩ ቲቢያል ነርቭ እና ኮመን ፊቡላር ነርቭ ኮመኑ ላተራሊ ቲቢያል ሚዲያሉ ይወርዱ ይዱና አንዳንዶቹ መሃል ላይ አለዛ ደግሞ ፖፕሊቲያል ፎሳ ሊደርሱ ሲሉ ወደ ሁለት ይከፈላሉ ማለት ባንዱ ነው ይደው ይሄ እንግዲህ አብዛኛው ሰው ያለው ይሄ ነው አንዳንዶቹ ደግሞ ፐልቪስን መውጣት እንደጀመሩ ይከፈላሉ ማለት ነው ይሄ አሁን ፒርስ አርጎት ነው የወጣው ፕሪፎርሚስ መስል አንዱ ይሄኛው ደግሞ ከውስጥ ፐልቪስን መውጣት እንደጀመሩ ከሁለት ተከፍለው ፕሪፎርሚስ መስልን ግን ፒርስ አረግ ይወጣሉ ማለት ነው ስለዚህ ይሄ ሊኖር ይችላል ስለዚህ ለዛ ነው አንዳንዴ ለምሳሌ የሆነ መስል ሻቲክ ነርቭ ሚል መጻፍ ታገኛላችሁ ሰፕላይ ያደርገው ሻቲክ ነርቭ ነው ይላል ሊል ይችላል የሆነ መስል ደግሞ የሆነ ፓርት ደግሞ ቲቢያል ነርቭ ነው ሊል ይችላል ምክንያቱም ከላይ አንስተው ከተከፍለው ከወረዱ ቲቢያል ነርቭ ወይም ፊቡላል ነርቭ ልንል እንችላለን ማለት ነው ብራንቹን ማለት ነው ስለዚህ ይሄ ከሰው ሰው የሚለያይ ቫሪሽን ነው ማለት ነው ሌላው እንግዲህ ሻቲክ ነርቭን ጨረስና ሌላው ነርቭ ፖስተሪየር ኩታኒየስ ነርቭ ኦፍ ዘታይ ነው ፖስተሪየር ኩታኒየስ ሚል ቃል እንግዲህ ስኪንን ሰፕላይ የሚያደርግ ነርቭ እንደማለት ነው ፖስተሪየር ኩታኒየስ ነርቭ ኦፍ ዘታይ ከS1 እስከ S3 ይነሳል ሰፕላይስ ሞር ስኪን ዳን ኤኒ አዘር ኩታኒየስ ነርቭ ከሌሎች አሁን ምን ያያቸው ሌሎች ኩታኒየስ ነርቮች አሉ ከነሱ ይልቅ የብዙ የስኪን ክፍልን የሎር ሊምፕ ስኪን ክፍልን ካቨር ያደርጋል ሰፕላይስ ዘ ስኪን ኦፍ ዘ ፖስተሪየር ታይ the skin of posterior thigh yeah posterior thigh skin supply yaragal and proximal part of the leg yeah proximal part of the leg na
the skin of the posterior thigh in supply yaragalu malat no. Only its terminal branches penetrating the subcutaneous tissue for distribution to the skin. So this is a posterior cutaneous nerve terminal lay siders penetrate argo the skin yotana termin entin yonal no. Cutaneous yonal malat no. ስለዚህ ቀጥለን ያለ የሚገኝ ስትራክቸር ፖፕሊቲያል ፎሳ ብለን እንጠራው ነው። ፖፕሊቲያል ፎሳ ምንለው ቀድም ያሳየዋችሁ ነው ባውንደሪዎች አሉት። ፖፕሊቲያል ፎሳ ብለን እንጠራው ይሄን ፓርት ነው። ይሄን ክፍል ፖፕሊቲያል ፎሳ እንለዋለን። ባውንደሪ ምንላችሁ እንግዲህ ከላይ ይሄና ይመስል ነው። ይሄና ይመስል ከላይ ከታች ደግሞ ይሄኛውና ይሄኛው መስል ነው። ከውስጥ ምጥት ቢጫውን ምጥት ፋት ነው እና ሌሎች ስትራክቸሮች አሉ። እሱ ነው እናየውና ፖፕሊቲያል ፎሳ ምንለው ይሄ ነው። ስለዚህ የፖፕሊቲያል ፎሳ supralaterally superior and laterally biceps femoris muscle ነው። ይሄንም አይን አዩ ይሄ ማለት biceps femoris muscle ነው። superior and laterally biceps femoris muscle ነው። supromedially superior and medially ደግሞ semi membranous እና semi tendinous muscle ነው። ይሄንም አይተናል አዩ ይሄ semi tendinous ነው። ይሄኛው ደግሞ semi membranous ነው ማለት ነው። supromedially በዛ ፎርም ይደረጋሉ። ሌላው infralaterally inferior lateral ደግሞ the lateral head of gastrocnemius muscle lateral head of gastrocnemius muscle bounded ያደርገዋል ማለት infralaterally ይሄኛው ደግሞ inframedially ከደሞ medial head of gastrocnemius muscle ስለዚህ እንደምታዩት medial head of gastrocnemius muscle ነው። ይሄ ነው medially inframedially ማለት ነው። infralaterally ደግሞ lateral head of gastrocnemius muscle ይሄ እንደምታዩት gastrocnemius muscle ነው። ይሄ lateral head ነው ይሄ ሚዲያል ሄድ ነው ማለት ነው። ስለዚህ አራት መስሎች እንደምታችሁ እዚህኛው ሰሚ ሜምብራኔስ እና ሰሚ ቴንዲነስ እንደሁለት ካየን ወደ አምስት መስሎች ባውንደሪዎችን ፎርም አድርገውታል ማለት ነው። ሌላው ሩፍ ማን ነው ፎርም ያደረገው? ስኪን እና ፋሻ ፎርም ያደረገዋል። ፍሎሩን ደግሞ ማን ነው ታች ቤዙን ፍሎሩን ፎርም ያደረገው ማን ነው ስንል ፊመር ቦኑ ራሱ ኦብሊክ ፖፕሊቲያል ሊጋመንት ፖፕሊቲያል ፋሻ እነዚህ ነገሮች ፍሎሩን ፎርም አድርገው ይገኛሉ ማለት ነው። ዋናው ነገር ግን በሩፉና በፍሎሩ መካከል ምን ስትራክቸሮች ይገኛሉ ኮንቴንቱ ምንድነው የሚለውን አሁን ያያል። ስለዚህ ፖፕሊቲያል ፎሳ በውስጡ እነዚህን ሁሉ ስትራክቸሮች ይዟል። በጣም ብዙ ስትራክቸሮችን ይዟል ማለት ነው። ፖፕሊቲያል ፎሳ የመጀመሪያው የሚይዘው ፋት ነው። ፋቱ ቢጫው ነው ያያችሁት ቅድም ፋት ነው። ፋት አለ ከላይ ላይ ማለት ነው። ከዛ ፖፕሊቲያል ቪዚሎች ናቸው። ፖፕሊቲያል ቪዝል ሚንስ ፖፕሊቲያል አርተሪ እና ፖፕሊቲያል ቬን ማለት ነው። እነሱ ፖፕሊቲያል ቬን እና ፖፕሊቲያል አርተሪ ከፊሞራል አርተሪ እና ቬን ነው የሚመጡት። ፊሞራል አርተሪ ቀጥታ ፖፕሊቲያል ፎሳ ላይ ሲገባ ፖፕሊቲያል አርተሪ ይሆናል። ፊሞራል ቬን ደግሞ ፎሳ ላይ ሲገባ ፖፕሊቲያል ቬን ይሆናል ማለት ነው። ፊሞራል ቬን ስለዚህ ሁለት እነዚህ ስታክቸር ሌላው ቲቢያል ነርቭ ነው። እንደያችሁት ገና መግባት ሲጀምር ወደ ፖፕሊቲያል ፎሳ ከመግባቱ በፊት ወደ ሁለት ይከፈላል። ወደ ኮመን ፊቡላር ነርቭ እና ቲቢያል ነርቭ ይከፈላል። ስለዚህ ሁለቱም ተከፍለው ቲቢያል ነርቭ እና ኮመን ፊቡላር ነርቭ ፎሳው ላይ ይገባሉ ማለት ነው። ስለዚህ ሁለቱ ኮንቴንት ናቸው ማለት ነው። ሌላው ፖፕሊቲያል ሊምፍ ኖዶች ይኖራሉ። ስሞል ሳፊኒየስ ቬን ይገኛል ማለት ነው። አርቲኩላር ብራንች ኦፍ ኦብትራተር ነርቭ ይገኛል። ኤንድ ፖፕሊቲየስ ቡርሳ እነዚህ ሁሉ የፖፕሊቲያል ፎሳ ኮንቴንቶች ናቸው ማለት ነው። ኔክስት አሁን እንዳልኳችሁ እዚህ ውስጥ የሚገኙት ስትራክቸሮች እነሱ ናቸው። ኔክስት ምናገኛቸው ነው የሚሆነው። አሁን እንደምታይ ሰሚ ሜምብራን የሲኛው ነው እዚህ ላይ እንኳን ስናየው ማለት ነው። ሰሚ ቴንዲነስ ደግሞ ይሄኛው ፓርት ነው ማለት ነው። ባይሴፕስ ሞርስ ይሄኛው ፓርት ነው። ይሄ ፊሞር ቦን ነው ማለት ነው። ስለዚህ ይሄ ፖፕሊቲያል ፎሳ ብለን እንጠራዋለን። ስለዚህ ኮንቴንቶችን በመናይበት ጊዜ አሁን እንደምታዩት ነርቮች አሉ፣ ቬኖች አሉ፣ አርተሪዎች አሉ። መስሎች እንደምታዩት ቦርደር ዳርጋቸዋል እንደተባለው እና አሁን ከውጭ ወደዚህ ዋና ዋና ስትራክቸሮችን ከውጭ ወደ ውስጥ ስናይ ነርቭ አለ፣ ከዛ ቬን፣ ከዛ አርተሪ ነው። አሁን እንደምታዩት እዚህ ቲቢያል ነርቭ አለ። ከቲቢያል ነርቭ ቀጥሎ ማን ነው? ፖፕሊቲያል ቬን አለ። ከዛ ፖፕሊቲያል አርተሪ ይሆናል ማለት ነው። እንግዲህ ፖፕሊቲያል አርተሪ እና ቬን ከፊሞራል አርተሪ እና ቬን ይቀጥሉ ናቸው። ስለዚህ ከአንቴሪየር ከፖስተሪየር ቱ አንቴሪየር ወይም ደግሞ ሱፐርፊሻል ቱ ዲፕ ስነድ የምናገኛቸው ኮንቴንቶች የመጀመሪያው ነርቭ ነው፣ ሁለተኛው ቬን ነው፣ ሶስተኛው አርተሪ ነው ማለት ነው። ስለዚህ ከነርቭ
femoral nerve, ከ nerve, tibial nerve, ከዛ popliteal vein, popliteal artery እናገኛለን ከ posterior to anterior ወይም superficial to deep sinus ማለት ነው። ስለዚህ አሁን ስታዩት ይሄኛው ትልቁ division ይሄ medially divide ያደረገው tibial nerve ነው። ይሄው fossa ላይ ሊገባ ሲል divide ያደረጋል። እንደገና ይሄኛው laterally የምታገኙት ደግሞ fibular ወይም prional nerve ተብሎ ይጠራል። ስለዚህ fibular ወይም prional nerve laterally ይዞ ይመጣል። እዛም ይሰጣቸው ብራንቾች አሉ። ይሄኛው ኮመን አሚን ኮሙኒኬቲንግ ፊቡላር ነርቭ ወይም ኮሙኒኬቲንግ ፕሪዮናል ነርቭ ለምንጠራው ይሄኛው መሃል ላይ ያለው ነው። ይሄኛው ደግሞ ላተራል ሶራል ኩታኒየስ ነርቭ ምንለው ይሄኛው ነው። ይሄኛው ደግሞ ኮመን ፊቡላር ነርቭ ነው። የሱ ብራንቾች ናቸው እነዚህ ሁለቱ። ይሄን ካየን ይሄ የምታዩት ደግሞ ሚዲያል ሶራል ኩታኒየስ ነርቭ ምንለው ይሄኛው ነው። ይሄ ደግሞ የቲቢያል ነርቭ ብራንች ነው ማለት ነው። ስለዚህ ይሄን ይመስላል። ይሄኛው ቬይን ስሞል ሳፊኒየስ ቬን ነው። እንግዲህ ሁለት ቬኖች አሉ። ሱፐርፊሻል ቬኖች አሉ ሎር ሊምፕ ላይ ለግሬት ሳፊኒየስ ቬን እና ስሞል ሳፊኒየስ ቬን ነው። ስሞል ሳፊኒየስ ቬን ይሄኛው ነው እንደምታዩት። እሱም ይገባል ፖፕቲያል ፎሳ እንደ ማለት ነው። ስለዚህ ኮንቴንቶቹ ይሄን ይመስላሉ። ይሄን ካየን ሌላው ሪሌሽንሺፕስ ኦፍ ስትራክቸርስ ኢን ዘ ፖፕቲያል ፎሳ ስንሄድ ኦል ኢምፖርታንት ኒውሮቫስኩላር ስትራክቸርስ ዛት ፓስ ፍሮም ዘ ታይ ቱ ዘ ሌግ ዱ ሶ ባይ ትራቨርሲንግ ፖፕቲያል ፎሳ። ስለዚህ ከታይ ወደ ሌግ ሚሄዱ ፖፕቲያል ፎሳን ክሮስ አድርገው ሚሄዱ አሉ። ስለዚህ እነዚህ ከሱፐርፊሻል ቱ ዲፕ ወይም ደግሞ ፖስተሪየር ቱ አንተሪየር ስናያቸው መጀመሪያ የምናገኘው ነርቡን ነው፣ ያ ማለት ቲቢያል ነርቭ ማለት ነው። ቀጥለን የምናገኘው ቬኑን ነው፣ ያ ማለት ፊሞራል ነርቭ ፊሞራል ቬን አሚን ፖፕቲያል ቬን ከፊሞራል ቬን ይቀጥላል። ሶስተኛው መጨረሻ ላይ ዲፕ የምናገኘው ፖፕቲያል አርተሪ ነው፣ ከፊሞራል አርተሪ ይቀጥላል ማለት ነው። ስለዚህ ነርቭ ቬን አርተሪ ኤንቪኤም ናቸው ስትራክቸሮች በቅደም ተከተላቸው ስንሄድ ማለት ነው። ስለዚህ ነርቭስ ኢን ዘ ፖፕሊቲያል ፎሳ በሚነበት ጊዜ የመጀመሪያው ቲቢያል ነርቭ ነው። ቲቢያል ነርቭ ቅድም እንዳልኳችሁ ይሄ ነርቭ ነው። ኢዝ ዘ ሚዲያል ላርጀር ተርሚናል ብራንች ኦፍ ሻቲክ ነርቭ ድራይቭድ ፍሮም ዘ አንቴሪየር ራሚ ኦፍ ሉምባር ፎር ቱ ኤሲ3 ስፓይናል ነርቭስ ዘ ሞስት ሱፐርፊሻል ኦፍ ዘ ስሪ ሜን ሴንትራል ኮምፖነንትስ ኦፍ ፖፕሊቲያል ፎሳ። ፖፕቲያል ፎሳ ሶስት ሴንትራል ኮምፖነንቶች አሉት ብለናል፣ ነርቭ ቬን እና አርተሪ። ከነሱ ውስጥ ደግሞ ሱፐርፊሻሉ ነርቭ ነው። ያ ማለት እንግዲህ ሱፐርፊሻል ነርቭ ቬን አርተሪ ነው ብለናል፣ ሱፐርፊሻል ነርቭ ነው። ያ ማለት ቲቢያል ነርቭ እንደ ማለት ነው። ሶ ኢት ኢስ ስቲል ኢምፕሮቴቲቭ። ግን ምንም እንኳን ከሶስቱ ሱፐርፊሻል እሱ የተቀመጠ ቢሆንም ስቲል ግን ከላዩ ላይ ፋት ምናምን ብዙ ፓዶች ስላሉ ስቲል ፕሮቴክትድ ነው፣ በቀላሉ ለአደጋ ይጋለጥም ማለት ነው። ስለዚህ ቲቢያል ነርቭ ማን ማንን ነው ፖፕቲያል ፎሳ ማን ማንን ሰፕላይ ያደርጋል ስንል እዛው ፎሳው ላይ ያለ ብራንች እያደረገ የሚሰጣቸው ለሶለስ መስል፣ ጋስትሮኒሚየስ መስል፣ ፕላንታሪስ መስል እና ፖፕሊቴስ መስል እነዚህን አራት መስሎች ሰፕላይ ያደርጋል ማለት። ስለዚህ ብራንች ቱ ጋስትሮኒሚየስ፣ ሶለስ ቱ ብራንች ቱ ሶለስ መስል፣ ብራንች ቱ ፕላንታሪስ መስል እያደረገ ለአራቱ መስሎች ሰፕላይ ያደርጋል። ዘ ሚዲያል ሱራል ኩታኒየስ ነርቪዝ ድራይቭድ ፍሮም ዘ ቲቢያል ነርቭ ዘ ፖፕሊቴያል ፎሳ and is joined by sural communicating branch of the common fibular nerve at highly variable level to form sural nerve no ስለዚህ እዚህ ጋር የሚላችሁ ያው medial sural cutaneous nerve የtibial nerve branch ነው። ፎሳው ላይ የሚወጣ branch ነው ማለት ነው። እንደገና and ይሄ medial sural cutaneous nerve ከsural communicating branch ይሄ common fibular nerve የሚባለው sural communicating branch ይሰጣል። ስለዚህ የcommon fibular nerve sural communicating branch ቲቢያል ነርቭ ደግሞ ሚዲያል ሱራል ኩታኒየስ ነርቭ ባንድ ላይ ሁለቱ ጆይን ያደርጉና ምንም ፎርም ያደርጉታል፣ ሱራል ነርቭን ፎርም ያደርጉታል ማለት ነው። ሱራል ነርቭ ሰፕላይስ ዘ ላተራል ሳይድ ኦፍ ዘ ሌግ ኤንድ አንክል። ስለዚህ ይሄም ላተራል ሳይድ ኦፍ ዘ ሌግ እና አንክልን ሰፕላይ ያደርጋል ሱራል ነርቭ ማለት ነው። ይሄን ይመስላል። ስለዚህ እንዳል ነው ይሄ መስል ቲቢያል ነርቭ ነው። ይሄኛው ሚዲያል ሱራል ኩታኒየስ ነርቭ የምንለው ይሄኛው ብራንች ነው ከቲቢያ የሚመጣው። ላትራል ሱራል ኩታኒየስ ነርቭ የምንለው ደግሞ ይሄኛው ነው ከፊቡላ የሚመጣው ማለት። ሁለቱ ባንድ ላይ ማንን ይሰጡናል? ሱራል ነርቭ ይሰጡናል ማለት ሱራል ነርቭ። ስለዚህ ላትራል ሱራል ኩታኒየስ ነርቭ ማለት ሱራል ኮሚኒኬቲንግ ብራንች እንደ ማለት ነው። ስለዚህ ሁለቱ ባንድ ላይ እንደዚህ የሁለቱ በጋራ ይሄን ይሰጡናል ማለት ነው። ቅድም እንዳልነው ግን ያው ለምሳሌ ነርቭ ቱ ጋስትሮኒሚየስ፣ ነርቭ ቱ ሶለስ የነርቭ ቱ ፕላንታሪስ እየተባለ እንደዚህ ብራንች እያደረገ እዛው ነርቭ ቱ ጋስትሮኒሚየስ ሚዲያል ሄድ ይሄኛው ነው። ነርቭ ቱ ጋስትሮኒሚየስ ላተራል ሄድ የሚባለው ደግሞ ይሄኛው ነው። እና እንደዚህ እያደረገ እንትን ይሰጣል፣ ብራንች ይሰጣል። ነርቭ ቱ ፖፕቲየስ መስል ብቻ
zo properties lay yall enezi branchochin setal malatun you can see it in detail. So next is common fibular nerve no. Common fibular nerve lateral and small terminal branch of sciatic nerve no. Derived from posterior division of anterior rami of lumbar 4 up to sacral to spinal nerve no. Leaves the fossa by passing superficial to lateral head of gastrocnemius and then pass over posterior aspect of the head of fibula by lateral head of gastrocnemius adergo posterior aspect of head of fibula adergo yalfal malatno kazanyaw ga laterally no mikenyo ke tibia ga siwedad endegna terminal branch na small branch no malatno common fibular nerve sizi ihenyaw no malat common fibular menlo ihenyaw side no malatno. ስለዚህ ዊንድስ አራውንድ ፊቡላር ኔክ ፊቡላር ቦን ከፊቡላ ቦን ጋር ኔኳ ላይ ይጠመጠማል እዛ በኋላ ዲቫይድስ ኢንቱ ተርሚናል ብራንች ሊሉች ብራንቾችን ይሰጣል ኮታኒስ ብራንች ለምሳሌ ሱራል ኮሙኒኬቲንግ ነርቭ መስኩላር ብራንቾችን ይሰጣል ለምሳሌ ምንም ፖፕሊቲያል ፎሳ ላይ እንደ ቲቪያ ብራንች አርጎ የሚሰጠው ብራንች የለውም ፎሳው ላይ ግን ሊሉች ቦታዎች ላይ ግን የሚሰጣቸው ብራንቾች ጊቭስ ሞተር ብራንች ቱ ዘ ሾርት ሄድ ኦፍ ባይሴፕስ ፊሞሪስ before entering to popliteal fossa ከመግባቱ በፊት short head of biceps femoris muscle branch ይሰጣል fossa ላይ ግን ምንም አይነት branch አይሰጥም ስለዚህ muscular branch አለው cutaneous branch አለው articular branch አለው knee joint ን supply ያደርጋል የሚጨርሻ terminal branch ደግሞ fibular nerve የሚባለው common fibular nerve deep prional nerve ወይም deep fibular nerve እና superficial fibular nerve በመስጠት ያልቃል ማለት ነው ስለዚህ አዘ ኢንድ ዲፕ ፊቡላር ነርቭ እና ሱፐርፊሻል ፊቡላር ነርቭ ሰጥቶ ያልቃል ማለት ነው ይሄ እንትን ነርቭ ስለዚህ እዚህ ጋር ማየት ይቻላል ዲፕ እንትኖችን ያው ኮመን ፊቡላር ነርቭ ነው ይሄኛው ደግሞ ቲቢያል ነርቭ ነው ዲፕ ብራንቾችን ማየት ይቻላል ሌላው ይሄ ኩታኒየስ ነርቭ ነው ቅድም ስከውን ያየናቸው ሞተሮችን አይተናል ኩታኒየስ ነርቭ ደግሞ እንደምታዩት እስኪ ኩታኒየስ ማለት ስኪንን ሰፕላይ የሚያደርግ ነው አብዛኞቹ ነርቮች መስልን ሰፕላይ ካደረጉ በኋላ አሰንድ ኩታኒየስ ነው ያበቃሉ ስለዚህ እንደምታዩት ቢጫው አሁን በአንቴሪየር ኩታኒየስ ነርቭ ከፊሞራል ነርቭ የቀጠለ በአንቴሪየር ኩታኒየስ ነርቭ ነው ሰፕላይ የሚደረጉት ይሄኛው ደግሞ ላተራል ኩታኒየስ ነርቭ ነው ሰፕላይ የሚደረጉት ይሄኛው በኦፕትራተር ነርቭ ነው ኦፕትራተር ኩታኒየስ ብራንች ኦፕትራተር ነርቭ ይሄኛው እንዳለ በሳፊኒየስ ነርቭ ነው ሳፊኒየስ ነርቭ ደግሞ ዘ ተርሚናል ብራንች ኦፍ ፊሞራል ነርቭ ነው ይሄኛው ደግሞ ላተራል ሱራል ኩታኒየስ ነርቭ ሰፕላይ የሚደረገው ከለሩን በከለሩ ማየት ይችላሉ ይሄኛው ኦሬዲ ቢችኛው ሳይድ ላተራል ዶርሳል ኩታኒየስ ነርቭ ነው ይችኛው ደግሞ ዲፕ ፊቡላር ነርቭ ነው ማለት ነው ሰፕላይ የሚያደርገው ይሄ አንቴሪየር ሌጋችን ነው ይሄኛው ደግሞ ፖስቴሪየር ደግሞ ይሄኛው የምታዩት ኢንፌሪየር ኮርኒያል ነርቭ ነው ሰፕላይ የሚያደርገው ይሄ ኩታኒየስ ብራንች ኦፍ ኦፕትራተር ነርቭ ነው ይሄኛው ደግሞ ሳፊኒየስ ነርቭ ነው this one is the medial sural cutaneous nerve this one is lateral sural cutaneous nerve ያለ branch of saphenous nerve እዚህ ቀጥላል sural እና እዚህ ጋር lateral plantar nerve አለ ቢጫው ይሄኛው ደግሞ medial plantar nerve ይሄኛው side ደግሞ medial calcaneal branch of tibial nerve አለ ማለት ስለዚህ እነዚህ በሙሉ እነዚህ superficial nerves ወይም ደግሞ cutaneous nerves of the lower limb ተብሎ ይጠራሉ you can see deeply you can ማየት ይችላል ከለሩ ይዞ ሁሉም ሳይን ሰፕላይ የሚያደርገው ኢንፌሪየር ኩርኒያል ነርቭ ይባላል ይሄ በከለሩ ማለት ይችላል እንግዲህ ደርማጆቻችን በዛሬው ፓርት 28 በዚህ ያበቃል ኔክስት ጉልቲያል ሪጅን የጉልቲያል ሪጅን መስሎች እንጀምራለን ማለት ነው ፓርት 29 ማለት ነው ዛሬ ግን በዚሁ እንጨርሳለን ይሄ መረጃ ለተለያየ ሰው ተደራሽ እንዲሆን ሼር ላይክ ኮሜንት ሰብስክራይብ ማድረጋችሁ እንዳትረሱ አዲስ ከሆናችሁ ሰብስክራይብ በማድረግ የቻናሉ አባል መሆን ይችላሉ እንዲሁም የኖቲፊኬሽን ደውልን በመጫን መረጃ ታይምሊ እንደርሳችሁ ማድረግ ትችላላችሁ ያላያችኋቸው ከአንድ እስከ 27 ቪዲዮዎች ካሉ ሌሎችም ደግሞ ቻፕተሮች ያላያችኋቸው ካሉ ከስር ሊንካቸው አለ እንዲሁም ውስጥ ገብታችሁ ቪዲዮ ከሚለው ሴክሽን ውስጥ ገብታችሁ ብዙ ቪዲዮዎች አሉ ወደ 370 በላይ እነሱ ስመርታችሁ ማየትም ሼር ማድረግም ትችላላችሁ ስለዚህ ደርማችሁን ሳዳመጣችሁን እያመሰገን በሌላ ቪዲዮ እስክንገናኝ በሰላም ቆዩልን